ሰላም ሰላም ለእናንተም ሰላማችሁ ባላችሁበት በጥፊ ይብዛ። እግዚአብሔር ከእናንተ ጋር ይሁን። ዛሬ የማሳያችሁ ቀዝቃዛ ብስኩት በጣም ቆንጆ አሰራር ነው። ዲዘርት ማለት ነው። ሀለዋ በጣም ደስ ይላል። ይህንን እንጠቀማለሁ። ይሄኛው ብስኩት አለኝ። ሁለት ነው የምጠቀመው። የፈለጋችሁትን ያክል ተጠቀሙ። እዚህ ጋር አንድ ኩባያ ስኳር አለኝ። እዚህ ጋር አንድ ሌትር ወተት ፍሬሽ አለኝ። እዚህ ጋር ኮርን ፍላወር አለኝ። ጠረዘኩት እንዴት ኮርን ፍላወር ማለት ነሻዱራ ማለት ይሄ ነው። ነሻዱራ ምንድን ነው የምትሉ ልጆች፣ ይሄንን ሶስት የሾርባ ማንኪያ እጠቀማለሁ። ዱቄት፣ የፍርኖ ዱቄት ሶስት የሾርባ ማንኪያ እጠቀማለሁ። ቫኒላ ፓውደር አንድ የሻይ ማንኪያ እጠቀማለሁ። ይሄኛው ማለት ነው። ቂቤ አንድ የሾርባ ማንኪያ እጠቀማለሁ። እዚህ ጋራ እንደምትመለከቱት ይሄኛው አለኝ። ክሬም ኢሽጣ ማለት ነው። ክሬም ነው ይሄ። ይሄኛው ክሬም አለኝ። ይህን እጠቀማለሁ ማለት ነው። ይህን ይመስላል። እሺ፣ ባዶ ድስት አለኝ። ባዶ ድስቴ ላይ ስኳር እጨምራለሁ። በክሬም በከረሜል ነው የምሰራው ማለት ነው። እና ሲቀልጥልኝ እጠብቃለሁ ወይ። ኦኬ፣ እዚህ ጋራ ባዶ መፍጫ አለኝ። በመፍጫዬ ነው የማደርገው ምክንያቱም አንድ ሌትር ወተቱን እዚህ ላይ ጨምረዋለሁ። ለምን መሰላችሁ? እንዳይጓጉልባችሁ ነው። ለእናንተ ለማሳየት አንድ ሌትር ወተት። ዱቄት ማድረግ ትችላላችሁ፣ ፓውደሩ ካለ ደግሞ ማለት ነው። ፓውደሩን መጠቀም ነው። ለአንድ ማንኪያ ሁለት መጠቀም ትችላላችሁ። እዚህ ጋራ ዱቄቱን ጨምራለሁ። አንድ ሁለት ሶስት ማንኪያ ዱቄት ፍርኖ ዱቄት ተጠቀምኩ ማለት ነው። ኮርን ስታርች ነሻውን ማለት ነው። አንድ ማንኪያ ሁለት ሶስት ተጠቀምኩኝ። እዚህ ጋር ምን እጠቀማለሁ? ቫኒላ ፓውደር ተጠቀማለሁ። ግማሽ የሻይ ማንኪያ ቫኒላ ፓውደር ተጠቀምኩ ማለት ነው። ከዛ ክሬሙን ይህንን ክሬም እንደምትመለከቱት ከዛን እንዳለ በመፍጫ ፈጨዋለሁ ማለት ነው። እሺ፣ እዚህ ጋር አሁን ቂቤውን ጨምራለሁ። የገበታ ቂቤ ነው። ተጠንቀቁበት እንዳያቃጥል። ሲቀልጥ እንጠብቀዋለን። ከዛ እዚህ ጋር የፈጨሁት ማለት ነው ይሄንን እንዳፈሩ እንደዚህ እንትን ሲልባችሁ ይሄው እንደዚህ ሲሆንባችሁ እንዳትፈሩ፣ ይቀልጣል በራሱ ጊዜ ማለት ነው። የኛው ክሬም ከሌላችሁ ይሄኛው ኩኪንግ ክሬምን መጠቀም ትችላላችሁ። ማንኛውንም ክሬም ተጠቀሙ። ስትጠቀሙ ግን ግማሽ ኩባያ ክሬም ነው የምትጠቀሙት ማለት ነው። ይሄን ስትጠቀሙ ያንን አንድ ካኑን ነው የምትጠቀሙት ማለት ነው። አያችሁ፣ አሁን እስካሁን ድረስ እንትን አላለልኝም፣ መድረሱም አልቀለጠልኝም። ይቀልጥልኛል በራሱ ጊዜ ግን ይቀልጣል። እሳቱን ለብ አድርጋችሁ እስኪቀልጥ ድረስ ማለት ነው መጠበቅ ነው። ይቀልጣል። አሁን ትንሽ ሊቀረች እየቀለጠልኛል። ወይ አለቀ፣ እንደውም ቀለጠ። ይቀልጣል። እንዳደነግጡ እንሆነላችሁ። አንድ ደቂቃ ብቻ ነው የማንተከትከው። አጠፋዋለሁ።
በወተት ነው የምናክረው። እሺ ይሄንን ይሰራ ነው እዚህ ላይ እንደዚህ አድርጋለሁ። እንደገና አሁንም በላይ ላይ ሶሱን እናደረግኩበት ማለት ነው የሰራ ነው። ከዛ ባናንሱ አሁንም እንደዚህ ያደረግን እንደራረብበታለን ማለት ነው። እሺ አሁንም እዚህ ጋር ተጨምራለሁ። በጣም ደስ የሚል ነው። እኔ ብዙ ጊዜ ሰርቼዋለሁ ለአስር፣ እንዲሁም ረመዳን ወቅት ደግሞ ቆንጆ ነው እና ሰርታችሁት ይሄን ሰርታችሁት ማታ ሰርታችሁት ለአስር ማቅረብ እንዴት ቆንጆ መሰላችሁ? ወይም ጠዋት ተነስታችሁ ከእንቅልፋችሁ ይህን መስራት፣ ምክንያቱም በጣም መቀዝቀዝ አለበት። መቀዝቀዝ ይወዳል። ፍሪጅ ውስጥ ታስቀምጣላችሁ ማለት ነው። ከዛ አሁንም ብስኩት ደረበበታለሁ። እሺ እንደዚህ እናደርገዋለን። ከዛ ፍሪጅ ነው የማስገባው ማለት ነው። በጣም ረጅም ሰዓት ፍሪጅ እናስቀምጠዋለን። ለሰዓት 3 ሰዓት 4 ሰዓት 5 ሰዓት ኦቨር ናይት አንድ ለሊት ሙሉ ማለት ነው። እሺ ጓደኞቼ፣ እኔ እዚህ ጋር ብስኩት አለ። የፈጨሁት የቅድሙ ብስኩት ነው፣ ሌላ ነገር የለውም። ከዛ እሱ እንደዚህ እንደዚህ እናሳምሳለን። ይኸውላችሁ እኔ ቸኮሌት ቺፕስ ኬክ አለ፣ ቺፕስ አለ፣ ይሄኛው ማለት ነው። ካለ ከሌለም ችግር የለም፣ እኔ ስላለ ነው። አጋጣሚ በቀደም ኬክ ሰርቼ ስለተረፈኝ ነው እንጂ ግዴታ አይደለም። የልጅ ቤት ስለሆነም ደስ ይላቸዋል። ዝም ብዬ እንደዚህ አደርጋለሁ። ይሄ እንግዲህ ጓደኞች ይሄንን ይመስላል። በጣም ያምራል፣ በጣም ቆንጆ ነው። ስለዚህ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር አድርጉ። ፍሪጅ ውስጥ ቀዝቃዛ ብስኪት ነው ማለት ነው። ቀዝቃዛ ሀለዋ ነው። በጣም ነው የሚያምረው። ቀይ ነው የሚያምረው። ቀይም ያምራል። ይኸው እንግዲህ ጓደኞቼ በጣም ነው የሚያምረው። በጣም ያምራል። በጣም ማለት ነው። እንደምታዩት እቃውም በጣም ነው የሚያምረው። ሰብስክራይብ፣ ላይክ፣ ኮመንት፣ ሼር አድርጉ። ቲጂ አረቢያን ፉድ